ቤተሰቦች ባላችሁበት ሰላም እመኛላችኋለሁ። እንዲሁም ብዙ አይነት ቪዲዮዎች እለቅላችኋለሁ። ተጨማሪ ስለሆንኩኝ ብዙም አለቀቁም እለቅላችኋለሁ። እንዲሁም እናንተም በማበረታታት እናንተም ሰብስክራይብ ላይክ በማድረግ እኔን እንድትደግፉ በአክብሮት ጠይቃችኋለሁ። ዛሬ የማሳያችሁ አፕሊኬሽን ላይትሩም ነው። ታውቁታላችሁ አብዛኛው ሰው እና ሌላም ቪዲዮ የምንሰራላችሁ ስለ ፎቶ ኤዲቲንግም ቪዲዮ ኤዲቲንግ እና ስለ ዩቱብ እንዴት አከፋፈት መማሪያዎችንም እሰራላችኋለሁ። ወደ ቪዲዮ ከመሄዴ በፊት እናንተም ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉኝ፣ እንዲሁም ሼር በማድረግም ተባበሩኝ። በቻናሌ አዲስ ከሆናችሁ ቻናሌን ከስር አስቀምጥላችኋለሁ። ቻናሌን በመንካት ይህን ቪዲዮ አስቀምጥላችኋለሁ። አሁን ወደ ቪዲዮ እንሂድ።